ነገ ደግሞ 40 ምንጭ ይከዳል። ወራ አዞ ብታስበላኝስ? አረ ወደ ቤት ይሻለኛል፣ ወደ ቤት ልሂድ። አረ ወንድ ልጅ ቸሩ አትፍራ፣ አትንቦ ወቅ ለሙዬ ክፈያ። ስንት ብር ነበር ንገር። እኔ ማን ነገር ያል 1056 ብር እንኪዛኬቴ ለሙ ጃኬቴን እንኪ ነው እያለቻት ያለች ነው። ወደ ውቢትዋ 40 ምንጭ ትንብዬ ምን ይዤ ላልሄድ? ምን ይዤ ብሄድ ነው ይቅርታ የምታደርገኝ? ምን ይዤ ብሄድ ነው ሰላም ልትለኝ የምችለው? ምን አልኩ? ከፈለች 1600 ለሙ ከፈለች፣ የተንቢ ከፈለች። የተንቢቱ ተመልካቾች በሙሉ ሰላማችሁ ብዝት ይበልልኝ። እስኪ ያው አንተ ጋር እንትን መጥቷል። አዎ እንደምትመለከቱን አሁን ተመልካቾቻችን የተንቢ ጋራ ነን ያለ ነው። ዛሬ እንደምታዩት አርባ ምንጭ እኔ ነው ባዞ ልታስበላኝ ሆን አላውቅም። እኔም አለው ዛሬ ነገር የዥያቸው አርባ ምንጭ ከች ብያለሁ። ትናንት ማታ የመጣ ነው አርባ ምንጭ ነን። ሀይል ሪዞርት ነን። ኤፍሬም ቸሩ በጣም አዝናኝ ጊዜ ነው። እንግዲያው በጣም ደስ ብሎኛል። ከእስራኤል የመጣ ከዚህ በላይ ደስታ ምን አለ? ከእንግሊዝ ሀገር የመጣ እንዲሁም እገኛለሁ። ፍቅርዬ ሰብሰብ ብለን የት ሀገር እንሂድ ብለን ፕላን አወጣን። ከባህር ዳር እና ከአርባ ምንጭ እኔ አርባ ምንጭ ብዬ እሪ አልኩኝ። እዛ በኋላ አርባ ምንጭ መጣን ማለት ነው። ትላንትና ማታ የገባ ነው። ስለምንፈራሽ እኮ ነው። 8 ሰዓት ላይ ከምሽቱ ተመልካቾቻችን እንግዲህ አሁን አድረን ምናምን የምንገኘው በሀይሌ ሪዞርት እንደምታዩት አርባ ምንጭ ሀይሌ ሪዞርት ይመስላል። እነ ቡርጌ በጣም ደስ ብሏቸዋል። ቡርጌ ገና ከመምጣቱ አንዷ ችክ ሻርብ ሰጥተው አያድርስ ነው የውላችሁ ፈገግታው ራሱ እስኪ ለችኳ ምን ትላታለህ ቡርጌ? እና ዲያስፖራ ነኝ ብላት ነው። እኔ አልቻልኩም በቃ። ኧረ እባክህ ግን አራርቆ ወይኔ ወንድሞቼ ሊፋጁባት ነው። ኧረ እባክህ አራርቆ በመውለድ በሚለው ወልደህባት መሄድ አለብን። አያችሁ ፍቅር እንደዚህ ነው። ለእኔ ስለሰጠችኝ እኔ ራሴ ነኝ የአርባ ምንጭ። እና ቡርኬ ዲያስፖራ ነኝ ብለህ ዲያስፖራ ነኝ ብለህ ነው ዲያስፖራ ነኝ ብለህ ዲያስፖራ እኛ ላሚ ቦራ ስለሆነ እኮ ነው። እንግዲህ እንደምታዩቸው ይሄን ይመስላሉ። የሚገርማችሁ ነገር እኔ ከዚህ በፊት ከነ ጆን ዮኒ ማለት ነው ከነ ነጽዬ ጋር ምናምን ሆነን እዚህ መጥ ነው እነ ነጽ ያለ። ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? አላችሁ ሰላም ናችሁ? ጉዞ ወደ አርባ ምንጭ አይደለም ዝዋይ ሃይሌ ሪዞርት፣ ሃይሌ ኢንተርናሽናል ሪዞርት ዝዋይ ከወይዘሪት የተንቢ ጋር ተባብለን አንድ አልጋ ላይ ተባብለን ከዛ እቅፍ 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 ተባብለን ከዛ ልንል ቀጠሮ ሳንቆርጥ ቀንም ሳንይዝ ምንም ሳንይዝ በሚገርም ሁኔታ አደ አርባ ምንጭ የተንቢ ትናንትና ገብተዋል። ማታ ገብተው እዛ ፈታ እያሉ ነው። እኔም ሻንታ እንግዲያው እኔ ሁለት ነገር ነው ያሰብኩት። ኤፍሬም ያባረኛል ብዬ አልልም። ነጽም ስለሆነ ነጽ ጋር የመጣው ብዬ ካልኩ ምን ነው ነገ ደግሞ አርባ ምንጭ ይኬዳል። ወራ አዞ ብታስበላኝስ? ኧረ ወደ ቤት ይሻለኛል፣ ወደ ቤት ልሂድ። ኧረ ወንድ ልጅ ቸሩ አትፍራ፣ አትንቦቅቦቅ። ኧረ የተንቢ እኮ ነች፣ የተንቢ እኮ ነች። ትሁና ምን ታደርገኛለች? ትሁና ለማንኛውም ተመልካቾቻችን እኔ ወቀት አሁን ወደ አርባ ወይም ወደ ቡታጀራ ሳይሆን ወደ አርባ ወይም ዝዋይ ልሄድ ነው። ከዝዋይ ነገ አርባ ምንጭ፣ ዶርዜ፣ ጋሞ፣ ወፋ የማንጎበኘው የማረግጠው ቦታ የለም። ሳምንቱ ሙሉ አብራችሁን ከኛ ጋር እንደምትከታተሉ ከኛ ጋር ዘና እንደምትሉ ባለሙሉ ተስፋ ነኝ። ስለሆነ እኔ ቦርሳዬን አንግቤ እቃዬን ኮተቴን ኮተት አድርጌ በቃ ምንም የሚቀረኝ ነገር የለም። ለማንኛውም ስወጣ ላሳያችሁ ብዬ ነው ወደ ውቢትዋ አርባ ምንጭ ትንብዬ ምን ይዤ ላልሄድ? ምን ይዤ ብሄድ ነው ይቅርታ የምታደርገኝ? ምን ይዤ ብሄድ ነው ሰላም ልትለኝ የምችለው? እንደው ሂጂ ማላቭ ማላቭ ማይ ሲስተር ሺዝ ኖት ማላቭ ሺዝ ማይ ሲስተር
እህቴ እንዴት ነሽ? ደህና ነሽ እህቴ? አይ እንጂማ ካሁን በኋላ ትዳር ከሷ ቱ ፓፒ ሆዳብን ስለሆነ ምንም ከሷ ያለው ነገር የለም። ስለሆነ ተመልካቾቻችን መልካም ጊዜ ይሁንላችሁ። ግን ኧረ ቸሩ አስብከው ከየተንቢ ጋር እንደው ሂጂ የተንቢ ማላፍ ማላፍ ማይ ሲስተር ሺዝ ኖት ማላፍ ሺዝ ማይ ሲስተር። እህቴ እንዴት ነሽ? ደህና ነሽ እህቴ? አይ እንጂማ ካሁን በኋላ ትዳር ከሷ ቱ ፓፒ ሆዳብን ስለሆነ ምንም ከሷ ያለው ነገር የለም። ስለሆነ ተመልካቾቻችን መልካም ጊዜ ይሁንላችሁ። ግን ኧረ ቸሩ አስብከው ከየተንቢ ጋር የተንቢ ሂሳብ አትከፍል ያለ ጋር እኔ የሚከፍለው አረ ሲላ አረ ይቅርብኝ ይቅርብኝ ለቤቴ ንግባ ያዋጣው እሺ። ኧረ አባቴ አለ ነገሩ እኮ የተንቢ በቀደም ከፍላ የለ 10 ሺህ ብር ለምን 2000 3000 ብር ከፍ በቀደም ግን እዚህ የመጣች ጊዜ የተንቢ ስንት ሺህ ብር ነበር የከፈለችው? እውነት ሁለት እስቲ ቪዲዮ እንየው ቆይ። ክፍላ እኔ ሂሳብ እኮ አልከፍልም። ባይሆን የሚመቻችሁ ነገር ጠይቄ ማዘዝ ነው የኔ ድርሻ። ሂሳብ የለም ይሆን ሂሳብ እኔ ሁሌ እንደከፈልኩ አይደል? ስንት ነው ሂሳቡ? ቶሎ በል ተቀበይውማ። ነይ ተቀበይውማ ሂሳብ። ልጁ ታዛዥ ነው፣ ለመክፈል አቅም የለውም። ስንት ነው? 1050 ብር። ዘጥ ብለሽ በጆሮ ንገሪ። 1050 ብር። አምስት መቶ ብር ወይስ 50 ብር? 1056 ተብለዋል። ለሙ ፊቷን አዞረች። ቀስ ብላ ፊቷን አዞረች። የሆነ ዝርዝር የለኝም አላት። ለሙ ክፈያ ስንት ብር ነበር ንገር። እኔ ማን ነገር ያል 1056 ለሙ ጃኬት ንኪ ነው እያለቻት ያለች። ነፂ እንኳ ምን የመላትን ተማሪ ነች፣ ምስኪን ነች። እስቲ የምር ግን 1050 ብር ምን እዳ መጣብህና ነው የምትከፍለው? አንተስ ብትሆን ይኸው፣ አንተስ ብትሆን 1050 ብር ምን እዳ መጣብህ ነው የምትከፍለው? ለሙ ልከፍል ነው ልትከፍል ነው ይልልበሉ ለሙ ልከፍል ነው ለሙ ልትከፍል ነው ልከፍል ነው ይሄ ግን ኮፒራይት ነው። ለሙ ልከፍል ነው አሁን መልሽ እንዳትያት። አሁን እኮ ቁጥር ልመልስላት እኮ ነው። ያው ብር አውጥቻለሁ እኮ ልመልስላት። እኔ እዚህ የእኔ ዝርዝር እሰጥሻለሁ። እኔ ሰዓት ስትይ አንቺ ከፍለሽ ምናምን ልትሄጂ ገብርኤል ነፂ ምናምን ነፂ ምናምን ነፂ ነፂ በማርያም ምናምን ነፂ ምናምን ነፂ ንገሪ በማርያም በኋላ ምን ትሆናለች? ታለቅሳለች። እሺ ከዛ ታለቅሳለች። አንተ የመኪና የለኝ እቃውን አስገባ እያያችሁ ብሩን ስመልስላት አንድ ሁለት ሶስት አራት አምስት ስድስት ሰባት አምጭሱን ጨምረሽ ያው ብሩ መልሼላታለሁ። አደራችሁ አደራችሁ። እኔ ሐዋሳ እዛ አትከፍለኝ ብለሽ ከመንገድ ከምትሰለኝ ብመልስላት ይሻለኛለሽ። ወድሻለሁ። ሌ ስናሁኝ የለኝ በቀደም የሆነ አክል ብር ከፍል መለስኩላት። እሱንም መልሼላታለሁ። እውነት አርባ ምንጭ እኔ ደግሞ ለጥቅም ነው ስለሆነ በቃ ተመልካቾቻችን የሚሄደውን ሀሳብ ትቻለሁ፣ ፈርቻለሁ። እና እኔ ከሚቀጠቀጡኝ እዛ ሄደ ወንድሙ ማማለ ከሚዘረግቡኝ ከሚያደርጉኝ በዚህ በዚህ ብለው ጠብ ከሚያደርጉኝ ወደ ቤቴ ወደ ቤቴ ወደ ቤቴ ወደ ቤቴ ተመልሻለሁ። ሀሳብ ቀይራ ይለው። ስለተከታተላችሁ እናመሰግናለን። ብሎ ላይክ ወይም ሂድ ካላችሁኝ ኮሜንት ላይ በብዙ ሂድ ካላችሁኝ እውነት እሄዳለሁ። ብዙ ኮሜንት ካለ ግን ካልሆነ ሀሳቡ ሳስበው እና ቢደበድቡኝስ ማይ ባክ ግባ ይግባ ግባ እኔም ብገባ ይሻለኛል። ባባይ ቻው ቻው። እኔ ወደ ቤት ተመልሻለሁ። ፈርቻለሁ፣ ተንቦቅቡቅ ያለሁ በተንቢ ወንድም ጉሽ መደረግ አልፈልግም።